በኢትዮጵያ የምርጫ ስርዓት ማሻሻል ብቻውን የተሻለ የፓርቲዎች ውክልና ሊያመጣ እንደማይችል የፓን አፍሪካን ፓርላማ የክብር ምክትል ፕሬዚደንትና የኢትዮጵያ ፓርላማ የቀድሞ አባል ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። ዶክተር አሸብር ለአሜሪካ ድምፅ ሲናገሩ በሕግ ያልተጻፉ ፖለቲካዊና አስተዳደራዊ ውሳኔዎች እንደ አማራጭ ሊወሰዱ እንደሚችሉ ጠቁመዋል። መንግስት የአስቸኳይ ጊዜ አዋጁን ከማስፈጸሙ ጎን ለጎን የሕዝብን ጥያቄዎች ለመመለስና ዘላቂ መፍትሄ ለማምጣት መስራት እንዳለበትም ተናግረዋል። የአራት ቀናት ስብሰባውን ትናንት ያጠናቀቀው የኢህአዴግ ስራ አስፈጻሚ ኮሚቴ በበኩሉ ህጋዊና ፍትሐዊ ያላቸውን ጥያቄዎች በአጥጋቢ ሁኔታ ለመመለስ እንደሚሰራ አስታውቋል። እስክንድር ፍሬው ከአዲስ አበባ ተከታዩን ልኳል። የኢትዮጵያ መንግስት ካቀዳቸው የለውጥ እርምጃዎች አንዱ የምርጫ ስርዓቱን ማሻሻል ነው። ፕሬዝዳንት ዶክተር ሙላቱ ተሾመ ለሁለቱ ምክር ቤቶች ባደረጉት የመክፈቻ ንግግር ይህንኑ ጠቁመዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ከጀርመኗ ቻንስለር አንገላ መርከል ጋር ሰጥተውት በነበረው መግለጫ ተመሳሳይ ሀሳብ አንጸባርቀዋል። እናም የአብላጫ ድምፅ የሚባለው የኢትዮጵያ የምርጫ ስርዓት ተመጣጣኝ ውክልና ወደሚባለው እንደሚቀየር ፓርቲዎችና የዚህ እርምጃ ደጋፊዎች ተስፋ አድርገዋል። አሁን ባለው የአብላጫ ድምፅ የምርጫ ስርዓት መሰረት ወደ ፓርላማ የሚገቡት ከ547 የአገሪቱ የምርጫ ክልሎች አንደኛ እየሆኑ ያጠናቀቁ 547 ሰዎች ብቻ ናቸው። ተመጣጣኝ የውክልና ስርዓት የሚባለው አሰራር ግን የተለያዩ ፓርቲዎች ባላቸው የመራጭ ህዝብ ቁጥር መሰረት የሚሰላ የፓርላማ ወንበር እንዲያገኙ እንደሚያደርግ ባለሙያዎች ይናገራሉ። ለአምስት ዓመታት የኢትዮጵያ ፓርላማ አባል ሆኖ ያገለገሉት የፓን አፍሪካ ፓርላማ የክብር ምክትል ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ እንደዚህ አይነት ለውጥ የሚመጣ ከሆነ በጎ ጅምር መሆኑን ይናገራሉ። እርሳቸው እንዳሉት ተመጣጣኝ የውክልና ስርዓት የተለያዩ ፓርቲዎችን ወደ ፓርላማ የመግባት እድል ያሰፋዋል። ይሄም ሆኖ ግን ዶክተር አሸብር እንዳሉት ሌሎች አማራጮችም ከዚህ ጎን ለጎን ሊታዩ ይችላሉ። በተፈለገው ደረጃ ላይገቡ ይችላሉ። ምናልባት ሌላም ደግሞ ተጨማሪ አማራጭ ህግ ላይ ያልተጻፈ ወይም ሊጻፍ የማይችል አስተዳደራዊ የሆነ ፖለቲካዊ የሆነ ውሳኔም ሊኖር ይችላል። አንዳንድ ሀገሮች ላይ እንደምናየው የገዢው ፓርቲ ሁኔታውን ያይና አብሶሉት ማጆሪቲ ከያዘ በኋላ አብላጫውን ድምፅ ከያዘ በኋላ ሌላው ለምን ለተቃዋሚዎች ለኢንዲፔንደንስ አለቅም ብሎ የሚሄድበትም መንገድ አለ። እንደዚህ አይነቱ ነገርም እንደ አማራጭ ሊወሰድ ይችላሉ። ዶክተር አሸብር እንደሚሉት ተመጣጣኝ የውክልና ስርዓት መዘርጋት ብቻውን የተለያዩ ፓርቲዎች ወደ ፓርላማ መግባት ስለመቻላቸው ዋስትና ላይሆን ይችላል። ይህንን ደግሞ ከአንዳንድ ሀገራት ተሞክሮዎች መረዳት እንደሚቻል ይናገራሉ። በኢትዮጵያ የምርጫ ስርዓት ላይ ይደረጋል የተባለው ማሻሻያ እንደዚህ የተለያዩ ወገኖችን አስተያየት ቢጋብዝም መንግስት ዘርዘር ያለ መግለጫ አልሰጠበትም። ሰሞኑን ለውጭ ሀገር ጋዜጠኞች በሰጡት መግለጫ ላይ ስለሚጠበቀው ለውጥ የጠየኳቸው የመንግስት ኮሚኒኬሽን ጉዳዩ ጽህፈት ቤት ኃላፊ ሚኒስትር ጌታቸው ረዳ አሁን ዝርዝሩን ማወቅ እንደማይቻል ነው የጠቆሙት። The practice in many countries is that you could use a combination of proportional representation and first past the post. በበርካታ ሀገራት ያለው ልምድ ምንድነው? ተመጣጣኝ የውክልና ስርዓትና የአብላጫ ድምጽ ስርዓት ድብልቅ የሆነ ስርዓት መጠቀም ይቻላል። በርካታ ያደጉ ዲሞክራሲዎች የሚጠቀሙት ያብላጫ ድምጽ የምርጫ ስርዓት ነው። ወካይ የሆነ ፓርላማ የላቸውም በሚል አንወቅሳቸውም። ዋናው ነገር ልናሳካው የምናስበው ዓላማ ምንድነው የሚለው ነው። ስለዚህ በኢትዮጵያ የሚተገበሩት የነዚህ አማራጮች ድብልቅ ሊሆን ይችላል። ነገር ግን ቀጣዩ ነገር ምን እንደሆነ አሁን ዝርዝሩን መናገር አንችልም። ቀጣዩ ምንም ይሁን ምን ግን በፓርላማው በጣም የተሻለ የሰዎች ውክልና እንዲኖር ማስቻል አለበት። የኢትዮጵያ መንግስት የምርጫ ስርዓቱን ማሻሻልን ጨምሮ የተለያዩ ለውጦችን ይፋ ያደረገ ያለው በአንዳንድ ያገሪቱ አካባቢዎች ለወራት የተካሄደውን የተቃውሞ እንቅስቃሴ ተከትሎ ነው። እነዚህ የመፍትሄ እርምጃዎች ደግሞ ተጠናክረው መቀጠል እንዳለባቸው የቀድሞው የፓርላማ አባል ዶክተር አሸብር ወልደ ጊዮርጊስ ይናገራሉ። እንግዲህ መንግስት በሁሉም አቅጣጫ መፍትሄዎችን ወደ ማፈላለጉ እየገባ ያለ ይመስለኛል። አሁን ይህ አስቸኳይ ጊዜ አዋጁ ጊዜያዊ መፍትሄ ሰጥቷል። ጊዜያዊ መፍትሄ ከሰጠ ዘላቂ መፍትሄውን ደግሞ አስቸኳይ ጊዜ አዋጁም እዚያው የስራው አካል ማድረግ ያለበት ነው ይመስለኛል።
የፖለቲካዊ መፍትሄ የግድ ያስፈልጋል። ይህ ፖለቲካዊ መፍትሄ የተነሱትን ችግሮች በዳሰሰ መልኩ በጣም ጥናት ላይ ተመስርቶ ሰፊ ዝግጅት ተደርጎበት መፍትሄን ማግኘት የግድ ይላል። በአብዛኛው ወጣቶች ናቸው የዚህ ለውጡ አካል የነበሩት። ወጣቶች ደግሞ በአንድ በኩል የስርዓቱ ተጠቃሚዎች ሆነው በሌላ በኩል ደግሞ ስርዓቱ ተጠቃሚ ያላረጋቸው ተጠቃሚ የሆኑት እንዴት ነው? ትምህርት በመማራቸው ከፍተኛ ትምህርት ወቀት በማግኘታቸው ያ ተጠቃሚ አድርጓቸዋል። ከወጡ በኋላ ደግሞ ስራ ያለማግኘታቸው ስራ መፍጠር ያለመቻላቸው ተጎጂ አድርጓቸዋል። በተለይ ደግሞ የብድር አሰጣጡ የመንግስት የብድር አሰጣጥ በተለያየ ጊዜ እኔ ፓርላማም ውስጥ ያለው ተቃውሞ ነበረኝ። ይሄ ቆጥቦ መበደር የሚለው ለብዙ ወጣቶች ተጠቃሚ ያደረጋቸው አልነበረም። ለምን ቆጥቦ መበደር ሲሉ ግልጽ ለማድረግ ለአድማጮች ቆጥቦ መበደር ሲባል ማንኛውም ወጣት በአነስተኛና ጥቃቅን ኢንተርፕራይዞች ገብቶ በሚደራጅበት ሰዓት ከመንግስት ብድር የሚወስድ ከሆነ እንደ ኮንዲሽን የተቀመጠው መጀመሪያ ራሱ የራሱን ገንዘብ መቆጠብ አለበት የሚል ፖሊሲ ነበረው። ያ ደግሞ እኔ ምክር ቤትም የተናገርኩት እንደምና ይሄ በአብዛኛው በተለይ የገጠር ወጣቶችን ተጠቃሚ ያደረገ አይደለም። ለምን እነኚህ ወጣቶች ከየት አመጣው ነው ቀድሞ የሚቆጥቡት? እና መንግስት ያስቸኳይ ጊዜ አዋጁን ከማስፈጸም በተጨማሪ የህዝቡን ጥያቄዎች ለመመለስና ዘላቂ መፍትሄ ለማምጣት መስራት እንዳለበት ዶክተር አሸብር ያምናሉ። እሳት ማጥፋቱ ተገቢ ነው። እሳቱን ምን አመጣው ብሎ መስራት ይግድላል። በየክልሉ ያለው ችግር በየክልሉ ያለው የመልካም አስተዳደር የዲሞክራሲ ችግሮችን በሙሉ የስራው አካል ማድረግ አለበት አመራሩ። አሁን በህገ መንግስታችን መሰረት ይህ አስቸኳይ አዋጅ ጊዜ አባት በእያንዳንዱ ክልል ላይ ያለውንም ችግር ለመቅረፍ መፍትሄ ልሰጥ ስለምችል እኔ ጥሩ መጋጣሚ መልካም አጋጣሚ ስለሆነ መልካም አጋጣሚውን ደግሞ ለዘላቂ የሆነ መፍትሄ ማግኛና ማስገኛ መስራት አለበት የሚል እምነት አለኝ። ከጥቅምት 14 ቀን እስከ ትናንት ጥቅምት 17 ቀን ስብሰባ ያካሄደው የገዢው ፓርቲ ኢህአዴግ ስራ አስፈጻሚ ኮሚቴ የህብረተሰቡን በተለይም የወጣቱን ጥያቄዎች ለመመለስ እንደሚሰራ አስታውቋል። በአገሪቱ ከመጣው ለውጥ በበቂ ሁኔታ ያልተጠቀሙ የህብረተሰብ ክፍሎች በተለይም የወጣቱ የህብረተሰብ ክፍል እንዳለ ኢህአዴግ በመግለጫው አመልክቷል። የኢህአዴግ ስራ አስፈጻሚ ኮሚቴ አክሎ እንደጠቆመው የነዚህ የህብረተሰብ ክፍሎች ጥያቄ ከፖለቲካዊ ከማህበራዊና ኢኮኖሚያዊ ተሳትፎና ተጠቃሚነት ጋር የተያያዘ ነው። እናም እነዚህ የህብረተሰብ ክፍሎች ይሄው ጉድለት እንዲስተካከልላቸው የሚሹና የሚጠይቁ መሆናቸውን ያመለከተው እነዚህን ህዝባዊና ፍትሃዊ ጥያቄዎች በአጥጋቢ ሁኔታ ለመመለስ መስራት እንዳለበት ከስምምነት ላይ መድረሱንም ኢህአዴግ አስረድቷል። የኢህአዴግ ስራ አስፈጻሚ ኮሚቴ በዚሁ መግለጫ እንዳብራራው ራስን የማጥራት እንቅስቃሴዎች ይቀጥላሉ፣ የሰው ኃይል መደባ ማስተካከያም ይደረጋል።